የአዲስ ኪዳን የክብር አገልግሎት ሚገርማቹ የሚጨምር መጽሐፍ ቅዱስ ይናገር ይሄ የአዲስ ኪዳኑ ክብር የአዲስ ኪዳኑ የክብር አገልግሎት በመንፈስ የሚደረክ ስለሆነ የሚጨምር ነው። የብሉይ ኪዳኑ ግን እንደዚህ አይደለም። ሙሴ ከተራራ ሲወርድ ያበራ ነው የሚወርደው ከእግዚአብሔር ጋር ሆኖ። ልክ ሲወርድ ምን እንደሚያደርግ ታውቃላችሁ? መጋረጃ ፊቱ ላይ ግን መጋረጃ ግን የሚያደርገው እንዳያዩት ብቻ እኮ አይደለም። ይሄ ስላንጸባረቀ ብቻ አንድ ማንጸባረቅ ነው። ሁለተኛ ግን እየለቀቀ ይሄዳል። እየለቀቀ ነው የሚሄደው። ጳውሎስ ሲጽፍ በሁለተኛ ቆሮንቶስ ምዕራፍ 3 ወደ መጨረሻም ይላል እንዲህ ከሆነ ገልጠን እናከራለን። የፊቱን መጨረሻ ትኩር ብለው እንዳያዩ በፊቱ መጋረጃ እንዳደረገ እንደ ሙሴ አደረለን። ትኩር ብሎ ባዩ ቁጥር እየዋለ ሲያደር ሙሴ ኖርማል ነው፣ ይለመዳል፣ ይለቃል። ወይ ትላንት የፈራ ነው። ለምን? ቁርበቱ ላይ ነበር፣ እላዩ ላይ ነበር። የአዲስ ኪዳን ግን መንፈስ በሚሆን እግዚአብሔር በማይጋረድ መጋረጃ ፊት ስለሆነ ከክብር ወደ ክብር እንለወጣለን። ክብር ለኢየሱስ። አገልግሎቱ ትላንት በርቶ ዛሬ የሚፈዝ ሳይሆን ከክብር ወደ ክብር ምንም ይለው የሚለወጥ ነው። ክብር ለኢየሱስ ይሁን። ለዚህ ለአዲስ ኪዳኑ የክብር አገልግሎት ያበቃል ጌታ ስሙ ለዘላለም የተባረከ ይሁን። አንድ ሙሴ ነበር እኮ እዛ ጋር ሄዶ የሚመጣው፣ ሌላው ሰፈር፣ ሌላው ከተራራው በታች እንዲህ ያለ ነው ተከፋፍሎ የሚቀመጠው። በአዲስ ኪዳን ግን ሁላችን በአንድ መንፈስ ወደም የምንገባበት የህይወት ክብር ውስጥ ገባን። ሁላችን በማይጋረድ መጋረጃ ፊት ማንንም አስከትለን አንገባ። ቀድሞ ገብቷል ኢየሱስ። ሃሌሉያ። ሊቀ ካህኑ ገብቷል፣ እኛ እንደ ካህናት እንገባለን። ክብር ለኢየሱስ ይሁን። ይህንን ክፍል አይደለም የማካፍላችሁ፣ ያው በእግረ መንገዴ ብዬ ነው። ዛሬ የማካፍለው ቃል እንደ ርዕስ የወሰድኩት እግዚአብሔር እንዲገለጥለት ማይፈልግ ሰው አለ? ብዙ ጥያቄዎች፣ ብዙ እንቆቅልሾች፣ ለብዙ ነገራችን እግዚአብሔር ቢገለጥ የሚጠላ ሰው አለ? ግን ዛሬ ግን የምናገረው እግዚአብሔር ለችግሮቻችን ወይም ላለንበት ሁኔታ ከሚገለጥ ይልቅ ለራሳችን ለማንነታችን ቢገለጥ የላቀ ክብር አለው። እግዚአብሔር ለችግሮቻችን ላለንበት ሁኔታ ጋር በችግሮቻችን ተይዘን ሲገለጥልን እኛም እግዚአብሔርን ከችግሮቻችን ጋር እናገናኘውና እሱም ያን ሶልቭ ያረጋል፣ ያበቃል። እኛ ግን ሳንቀየር አይገርም። እኛ ግን ሳንለወጥ መጽሐፍ ቅዱስ ላይ የብዙዎችን ህይወት ብታዩ በተለያየ ችግር ሁኔታ ላይ እግዚአብሔር መጥቶ ተገልጦላቸዋል። ለችግሮቻቸው ወይም ለጥያቄዎቻቸው መልስ ሰጥቶ የነሱ ህይወት ግን ሳይነካቀር። ግን እግዚአብሔርን አይተው ህይወታቸው የተለወጡት ሰዎችን ነው ዛሬ የምናየው። እግዚአብሔር መገለጥ ችግሮቻቸውን ሳይሆን እነሱን የለወጣቸው እሱ ነው የሚልቀው ህይወት። ክብር ለኢየሱስ ይሁን። አንድ ጊዜ እግዚአብሔር ለሰለሞን ተገለጠለት አይደል? ለምን ምንድን ልስጥ? ምን ትፈልጋለህ? ለምን አለው። ለመነው። ግን ምን ለመነው? በዚህ ህዝብ ፊት መውጣትና መግባት ይችል ዘንድ ጥበብን ስጠኝ። በቃ ለማ ለአገልግሎቱ የሚሆን ጥበብ አይደል? ለተሾመው ሹመት የሚሆን ጥበብን ጠየቀው። እግዚአብሔርም ወርቅን አልጠየከኝም፣ ብርን አልጠየከኝም፣ ሰጥሃለሁ፣ ካንተ በኋላ ማንም እንዳይነሳ አድርጌ አለው። ሰለሞን ያን ሁሉ ጥበብን አገኘ። ያ ሁሉ ጥበብ ሄዶ ባለፈው የተማርነው አይደለ? ለደስታው ብዙ ፍልስፍና ውስጥ ገባ። ሰለሞን ምን እንዳለ ተቃላች መጥሻ ላይ አገርን ከሚገዛ እራሱን የሚገዛ ይበልጣል። አያችሁ፣ እራሱን የመግዛት ጥበብ አለ የሚጠይቀው። አገርን መግዛት ነው የጠየቀው። አያችሁ፣ አገር መግዛት ጥበብ ነው የጠየቀው። አገርን የማስተዳደር ጥበብ ነው የሚጠይቀው። ወገኖች፣ ከባዱ ግን ራስን መግዛት ነው።
ይህንን ብሎ የጨረሰው። ኢሳይያስ ምዕራፍ 6ን እናወጣና እናነባለን። ብዙ ጊዜ የተሰበከ የሚታወቅ ክፍል ነው ኢሳይያስ ምዕራፍ 6 እና እንግዲህ እግዚአብሔር ግን ቃሉ የማይለመድ ስለሆነ አዲስ ስለሆነ እናነባውና ከዛ ክፍል እንማራለን። እሺ አነባዋለሁ በጌታ ስም። ከቁጥር 1 ጀምሮ ንጉስ ኦዚያን በሞተበት አመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር፣ ሱራፌልም ከርሱ በላይ ቆመው ነበር። ለእያንዳንዳቸውም 6 ክንፍ ነበረው፣ በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብር ተሞርታለች እያሉ ይጮሁ ነበር። የመድረኩም መሰረት ከጫዋሂው ድምጽ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ አይኖቼ የሰራዊቱን ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አለ። ከርሱ ፈራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሰዊያው በጉጠት የወሰደውን ፍም ነበረ። አፌንም ዳሰስናትና እነሆ ይህ ከንፈሮችን ነክቷል፣ በደል ከአንተ ተወገደ፣ ኃጢአትም ተሰርየልኝ አለ። የጌታም ድምፅ ማንን ልካለው ማን ይሄድልናል ሲል ሰማው። እኔም እነሆኝ እኔ ላከኝ አለው። ክብር ለኢየሱስ ይሁን። እዚህ ክፍል ላይ የምናየው ኢሳይያስ ኡዚያን ከሞተ በኋላ ያየው ራእይ። እግዚአብሔር አሳየው። የኦዚያንን ታሪክ ያው ታውቃላችሁ። ለ52 ዓመት ያህል እስራኤል ላይ የነገሰ በቅንነት ሄዶ ሄዶ ግን መጨረሻ ላይ ግን ወደ ትዕቢት መጥቶ የፈለግኩትን አደርጋለሁ ሲል ቤተ መቅደስ ገብቶ ማጠን ሲጀምር ያው በለምጽ ተመቶ ለብቻ ቤት ተቀምጦ እንዲህ ባለ ህይወትን ያለፈው። ከዚህ ንጉስ መሞት በኋላ ኢሳይያስ ይህንን ራእይ ይሄን እግዚአብሔርን አየሁት። አሁን ኢሳይያስ የሆነ ጥያቄ ላይ ሆኖ ችግር ላይ ሆኖ የሆነ ነገር ላይ ሆኖ ወይ ለሆነ ነገር ለድንገት እግዚአብሔር ታየው። እዛ ጋር ሲታየው ምን አየ? ይሄ እግዚአብሔር ማለት ነው። ምን አይነት አምላክ እንደሆነ ነው ያየው። አጩ እግዚአብሔር የተገለጠለት እግዚአብሔር የታየው እግዚአብሔር ምን አይነት ቅዱስ ልዑል አምላክ እንደሆነ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር እንደሆነ እግዚአብሔር ምን አይነት በምን አይነት ብርሃን ውስጥ እንደሚኖር አየው። እግዚአብሔር በዚህ ተወስ ወገኖች የመጀመሪያ ያየው ይሄ እግዚአብሔር እንዴት አይነት ቅዱስ እንዴት አይነት ልዑል ማንንም ሊቀርበው በማይችል ብርሃን ውስጥ የሚኖር አምላክ እንደሆነ አየ። ይሄን ብቻ አይደለም ያየው፣ እግዚአብሔር የሚመለክ ይሄንን እግዚአብሔርን አይቶ ዝም ማለት እንደማይቻል አየ። እግዚአብሔርን አይቶ እግዚአብሔርን ተመልክቶ እግዚአብሔርን ማምለክ አለመቻል፣ ለእግዚአብሔር መገዛት አለመቻል፣ መስገድ አለመቻል እንደማይቻል አየ። እና ይሄ እግዚአብሔር የሚመለከው በምን አይነት አክብሮት
بمن عينت قدسنا بمن عينت يتسطى هيوت اغزابير اندمي ملكني ياك انزي سرافيلنا كريبيلوچ انديت يادرغو نو اغزابير مايتاچون فيتاچون شفنو بهولت ج فيت كنفاچو فيتاچون شفنو بهولتو يبررو ياله مارف اندينو مشكركروت كبر لا يسوسيو እግዚአብሔርን ለማምለክ እረፍት የላችሁም በቃ ምንም ሁሉም ይሽከረከራሉ ምን ይያሉ ቅዱስ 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 መድር ሁሉ ከክብር ተሞርታልሽ ቅዱስ ቅድስናውን ያውጩ ነበር በቃ እግዚአብሔር ብቻ ቆሞ ቅዱስ ክብር ለኢየሱስ ይሁን እንዲህ ባለ ህይወት የሚመለክ ነው ያለ ማረፍ ያለ መድከም ያለ መሰልቸት ባግብሮትና ባድንቆት እግዚአብሔርን ሲያመልኩታየ ለራሱ ነው እኮ ትምርት እየወሰደ ያለው ኢሳይያስ እግዚአብሔር ዝም ብሎ የሚመለክ አምላክ አይደለም ገብቶን ስናመልከው አምልኳችን ይቀየራል ክብር ለኢየሱስ ይሁን እና እግዚአብሔርን እንዴት እንደሚመለካየ በታላቅ አክብሮት በታላቅ ትህትና ባልደከመ ማንነት ዝም ማለት ባለመቻል እየበረሩ ብቻ አይደለም እየጮሁ ቅዱስ ነው የሚሉን ቃላት አውጥተው ሲያመልኩት እየጮሁ ከጮሁ ድምጽ የተነሳ ነው አይደለም ይለው መድረኩ ተናወጥ መድረኩ በሚያናውጥ ድምጽ ቃል እስኪያጥራቸው ድረስ ነው ቅድስናውን ያወጁለት ክብር ለኢየሱስ ይሁን ቤቱ በጢስ እስኪሞላ ድረስ እንዲህ የሚመለክ ነው የኛ አምላክ ከትንሣኤ በኋላ የምንቀጥለው እንዲህ አይነቱን አምልኮ ነው ክብር ለኢየሱስ ይሁን ባልደከም በማይደከም በሰዓት በማይወሰን ማንነት አንድ ቀን ጌታን እንድናመልከዋለን ዛሬ እስከገባን ድረስ እናመልከዋለን ዋጋ ያልተከፈለላችሁ ያልተሞተላችሁ መላእክቶች እኮ ናችሁ ለነሱ ደም አፍስሷል ወደ ምድር መጥቷል ምን አድርጓል ምንም አላረገላችሁ ግን የእግዚአብሔር የቅድስናው ማንነት እስኪ ጮሁ መድረኩ እስኪ ናወጥ እየበረሩ ፊታቸውን ሸፈነው ቅዱስ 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 ብለ ያመልኩታል ስለዚህ እግዚአብሔር ለማንነታችን ሲገለጥልን ለእግዚአብሔር የሚገባውን ክብር እየሰጠን ማምለክ ወደምንችልበት ህይወት ያመጣናል ክብር ለኢየሱስ ይሁን ለማንነታችን ሲው ለችግራችን ከሆነ ችግራችንን ፈወሰ በቃ እዛ ጋር ያበቃል ነገሩ እዛ ጋር ነው ወገኖች የሚያበቃው ከዛ አያልፍ እልፍ በሚለው እግዚአብሔር ለማንነታችን ለህይወታችን ሲገለጥልን እንዴት እንደሚመለክ እግዚአብሔር እንዴት ልንሰግድለት ልናከብረው እንደሚገባ እግዚአብሔር አምላካችን ምን ያህል ቅዱስ እንደሆነ እንረዳ ክብር ለኢየሱስ ይሁን ይሄንን ነው ያየው እዛ ይሄንን ካየ በኋላ አንድ ነገር ነው ያየው እራሱ ማየ ሌላ ሰው አላየ እግዚአብሔርን አየ እንዴት እንደሚመለክ አየ ከዛ እኔ ማን ነኝ እግዚአብሔርን ማመልከው ህይወቴ ምን ይመስላል ምን ውስጥ ላይ ነው የቆምኩት ያን ያለሁት ማንንም እዛ ጋር አላየም ቀጥሎ ያየው ራሱ ነው ሰው እግዚአብሔር እንዲፊለፊ ሲታይ ራሱና እግዚአብሔር ማከለ የሚያየው ነገር የለም ለዚህ ነው ከችግራችን ጋር سنናስገል ችግራችን እግዚአብሔር እዛ ችግሩ ማካከለኛ እዚ ከችግር ጋር አገናኝተ ነው እንዲሄዳል ግን እግዚአብሔር ዓለምንም ሁኔታ ዓለምንም ችግር ለኛ እግዚአብሔር ሲገለጥ እግዚአብሔርን እናየዋለን ቀጥሎ ማንንም የለም ራሳችን ራሱን ማየት ጀመረ
راسو ممرمر جمره سكام راف عمست درسكو لهزبو بزونا غرسيلي نبرسو من عليه ويه تفاو كنفرو تشي يركسو بي كنفرات شو بركسو باتشو سبي مكاكن ويهو عليه لكامي ملكو اغزيابير اندينة عملاكنو اندينة كدوسنو اندي كبرناو انيم عليه ويهو عليه راسو ما ملكا جاله راسو ما يجاله بزون جيزي اغزيابيرن سنناغلقل لليلو يممكر ليلون يمنناغر نونجي እንዳገልጋይ አገልጋይ ራስን የማየት ብዙ ነገር አይታይ ብዙ አይታይ ግን እዚህ ጋር ግን እግዚአብሔርን ሲያዩ ግን ራሱን አየ ለምን ቆሞ ሁሉ ጊዜ ሲያገለግል ሲጮ ተንቢት ሲናገር ለማን ነው የሚናገረው ለህዝቡ ነው የሚናገረው ስለህዝቡ ነው የሚያወራው ራሱንም የህዝቡ መልእክተኛ ነው ራሱን ግን ያየው ግን ህዝቡን በሌለበት እግዚአብሔርን ፊት ለፊት ባየበት ግን راسوم اي راسوم اي راسوم سي راسوم فتش ويهو عليه طفاو عليه بزين غزي من متالت يا جيتا مهرت متالت بقى يا جيتا مهرت متالت لذي نو سو اغزابيرن سي اغزابيرن بتككل سيغناني نو ماننتو يغودلون نجر ياطاون نجر የሌለውን ነገር ማየት የሚጀምረው እግዚአብሔርን ሲያይ ብቻ ነው። በእግዚአብሔር ፊት ሲቆም ብቻ ነው ምን እንዳጣ ምን እንደሌለው ማየት የሚጀምረው። እሱ ይብዛልን ወገኖች፣ እሱን እግዚአብሔር ያብዛልን። ምንድነው እኔ የጎደለኝ? ምንድነው በእግዚአብሔር ፊት ስታይ ያጣሁት ነገር? ባዶ የሆንኩት ነገር ምን ወገኖች? ብዙ ጥሩ ጥሩ ጎኖች ሊኖረን ይችላል። እሱን ማንንም ሳይነግረን እናቀዋል። ማንንም ሳይነግረን እኔ ብርቱ ጎን ይናቀል። ድካማችንን ግን ማን ይነግረናል? እግዚአብሔር ፊት እንዲፊል ለፊት ታይተን ጌታ ካላሳየን በስተቀር ዘንድሮማ እንፈራራለን። እስኪ ማን ነው መጥቶ ማንንም ይወቅስ? ለምን ኩርፊያን ጣላለን? ማንንም እንዲያኮርፈኝ ስለማልፈልግ ባይም ባላየ አለመድን መቼም ባላየ አው እያየ ወንድም ይሄን አስተካከለ ወንድም ይሄንን ቀየረ። በቃ ያንን ወንድም ለማስተካከል ለማቀናት እንዳንሄድ ተፈራራ። አያችሁ ዘንድሮ በስርዓት ለኛው ላይ ይገለጥልን እንጂ እግዚአብሔር ተፈራራን። የኡነቴን ነው ማለት ተፈራራን። ማን ነው በድፍረት የሚገስጸው? ማን ነው ደሞ ተገስጾስ በቅንነት የሚቀበል? ለኔ ነው ወንድሜ የገሰጸኝ፣ ለኔ ነው ወንድሜ የመከረኝ፣ እኔ ነው የመለሰኝ፣ እኔ ነው በቀን መንገድ እንዳያደረገኝ። ወንድሜ ወገኖች ዘንድሮ ጥሩ ሰው ማለት ድካማችሁ ሳይደብቅ በፊት ለፊታችሁ የሚናገራችሁ እሱ ወዳጃችሁን አታክርፉት። እሱ ሰው የኡነቴን ነው ማለት እሱ። እና በሰው ፊት አትከበዱ። ከብድ ስትሉ ሰው መጥቶ አይነግራችሁ። እስኪ ቀለል የኡነቴን ነው ማለት ቀለል። ሰው ክፉ ነገር ሊያደርግ ብቻ እናንተ ሊያማክር ሲመጣ ይፍራችሁ። ለዛ ሞገስ ይስጣችሁ። በቃ አስፈሪ ሆኖ አመጽ ለማረክ ተንኮል ለመስራት የሆነ ነገር ለመስራት ሲያስብ ሰውዬ ይፍራችሁ። በቃ ይደምብር። ግን ለመምከር ቅንና ጽድቅ ያለውን ነገር ለመናገር ግን አይፍራችሁ። ቀለሉ በቃ በቃ በትህትና ውረዱ። ክብር ለኢየሱስ ይሁን። የዛን ጊዜ ወገኖቼ በያቅጣጫ ሰዎች ሳይፈሯችሁ ይነግሯችኋል። ከዛ እናንተም በፍጥነት ታድጋላችሁ። ለምን? ብዙ መካሪዎች አሏችሁ። በቃ በቅንነት በበጎነት እንቀበል። ኢሳይያስ ግን እግዚአብሔርን ስላየው ራሱ ማየ። ከዛ ወየው ይወጣዋል። ከሱራፊልም አንዱ መጥቶ ከንፈሩ ነቅ ኃጢያት ተሰራ ይችላል። በቃ ይሄ ሰዓት ነክቷል። ኡፍ አሁን ተከላከለ ይሳቅ
ኢሳይያስ አይደል? ኡፍ አያችሁ? እዛ እግዚአብሔር ህልም ያንን እግዚአብሔር ነገር አይቶ እዚክም ስን ያለነ ማንነት ሆኖ መቀጠል ከባድ ነው። እንደዛ ሆኖ ማገልገል ከባድ ነው። ያንን እግዚአብሔር በዛ ማንነት መቀጠል ከባድ ነው። እግዚአብሔር በዛ ባሮጌ በማይመች ማንነት አገልግሎታችን እውነት አያስቀጥለው፣ ያስቆመውና ያርመው። ክብር ለኢየሱስ ይሁን። በቃ እዛ ጋራ የኢሳይያስ ህይወት ተነካ፣ እሳት መጣለት። ክብር ለኢየሱስ ይሁን። እሳት መጣለት። ከዚህ በኋላ ያለው አገልግሎቱ እግዚአብሔርን አይቶ ነው የሚያገለግለው። በእግዚአብሔር ፍርሃት ነው የሚያገለግለው። በእግዚአብሔር አክብሮት ነው የሚያገለግለው። በእግዚአብሔር ከንፈሩ ተነክቶ ነው የሚያገለግለው። ከዚህ በኋላ ግን ድምጽ መጣ፣ ከነቀድሙ ያልመጣ ድምጽ። አያችሁ? ማንን ልካለው ማን ይሄድልኛል ቢል ድምጽ አሁን መጣ። ለምንድን ነው ከነቀድሙ ያላለው? እግዚአብሔርን በእንዲህ አይነት ደረጃ ላይ ተረድቶ ነው ገብቶት ነው አንድ የሆነ ነገር አስተማረው። እግዚአብሔር በምን አይነት ህይወት፣ በምን አይነት ብቃት፣ በምን አይነት መረዳት ማገልገል እንዳለበት የሚያገለግለው እግዚአብሔር እርሱ ማን እንደሆነ፣ ይሄ እግዚአብሔር እንዴት ባለ ህይወት መገልገል እንዳለበት ይሄንን ካሳየ በኋላ ድምጽ መጣ። እሺ አሁን ማን ልላክ? ቀድም ቢሆን ቢጠይቅ ቀድም መልሱ ምንድን ነበር? ወየው እኔ አልችልም ነበር አይደል? የቀድም መልሱ ሌላ ነበር። በዛ ማንነት ውስጥ ማንን ልካለው ቢለው ኖሮ ወየው እኔ አልችልም፣ እኔ አልችልም፣ እኔ አልፈልግም ነበረ መልሱ። መልሱ መቼስ በየትኛው ሰዓት መልሱ እንደሚስተካከል እግዚአብሔር አውቆ አሁን ጥያቄ አመጣ። እግዚአብሔር ማንን ልካለው? ማን ይሄድልኛል? እኔን ላከኛል። ሃሌሉያ። አሁን እኔን ላከኛ ይቻላል። እግዚአብሔር በምን አይነት ሁኔታ እንደምትመለክ አምላክ እንደሆንክ፣ እንዴት አይነት ቅዱስ አምላክ እንደሆንክ አይቻለሁ። አንደበቴን ነክተኸዋል፣ አይቻለሁ። የኔንም ማንነት ልኬን አይቻለሁ። ከዚህ በኋላ በራሴ የምኩራራበት ነገር የለም። እምኩራራበት ነገር የለኝ። ለኔ አሁን ምህረትን ያመጣው ያ እሳት ነው። ነክታይ ነው፣ በቅጭ አይደለም፣ አብቅታይ ነው። በቅጭ አይደለም፣ አብቅታይ ነው። አሁን አገለግልካለሁ። ሃሌሉያ። አሁን በጽድቅ አገለግልሃለሁ። አሁን በእውነት አገለግልሃለሁ። አሁን በደስታ አገለግልሃለሁ። አገለግልሃለሁ። እንደዚሁ የሚያያዝ በአዲስ ኪዳን የሐዋርያ ሥራ ምዕራፍ 9 ላይ ጳውሎስ በደማስቆ የራሱን ጉዳይ ሊያረክ ሲሄድ ጌታ ኢየሱስ ራሱ ተገለጠለት። በቃ ለሆነ ሌላ ነገር አልተገለጠ፣ ራሱ ነው የተገለጠለት። የሆነ ነገር ሲለምን፣ የሆነ ነገር ሲጸልይ ነው፣ የሆነ ችግርም ደርሶ ነው፣ ራሱ ተገለጠለት። ስለማያውቀው ከዚህ በፊት ግራ ገብቶ በዛ ብርሃን ውስጥ ወድቆ ሚገርማችሁ በቀትሩ ፀሐይ ነው። በእኩለ ቀን ላይ የሚያበራ ብርሃን ቀኑ ከኖ ቀን እኩለ ቀን ላይ ያለ እስኪ በእኩለ ቀን ቀጥታ እንዲብና ፀሐይን ማየት አንችልም። እንደዛ ባለ ቀን ላይ እንደገና ሌላ የሚያስገርም ብርሃን ለዚህ ነው ከሰባት እጅ ደምቃል። ክብር ለኢየሱስ ይሁን። አበራ። ወደቀ። አጠገቡ ያሉ ሁሉ ፈሩ። ሁላችንም ወደቅናል። ከዛ በኋላ ጌታ ሆይ አንተ ማን? ለምን አቆማ? ከዛ በፊት ኢየሱስን እንደዛ አያቀው አላየው። አንተ ማን? እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ። ከዚህ ቀጥሎ ምንድን ያለው? ምን አደርግል ዘንድ ትወዳለ? ለምን በተራራ ጻድ እንዴት እንደምታበራ ይቻለሁ? ራሴን ስቼ ወድቅ ያለሁ እንዲህ አይነት ብርሃን አይቼ አላቅም። አንተ ጌታ ነህ። ስለዚህ ምን አደርግል ዘንድ ትወዳለ? በቃ በሚገርም ሁኔታ ተገለጠለት ጌታ።
بكرارات هاي ميابرا عينو وغنوشي كبرى وبرهان يتنسى عينو كونيت افو يتمران هيدو عينو يتمرى توصلو تسال يولد كعينو كرفيت ودك على الميلو هنانيا سال يولد عينو اسكمية تاور درس عكالو مكوتا درس كميشلو بلاي اندي بالا ونيتا تغلت علت انت مان اني متاسدد يناظريتو يسوس يومو جاوم برت بتقاوم لانتي بسبال ارا من ادرغني زند تودال اهون انا يني انت تشوالو يا انت نغري من لا ارغل من تفلقاله كني من لست انديت بالا ونيتا لا غلغل ود هانانيا كا كله ينكروال هانانيا منكر كذا يمي غير ما نغر كو غنا سيمتا مندنا سلاسمي مكران يقبل يتبار يتبارك الله يسطحال منا من ادلم كو كمكرا غا يونجيل باكيج ني تسطو سلازي من ادر لزن توداله سلاله يانن شي بلو كمكرا غا بدستا يتقبلون وانجيل لذي نو لتجلطلني راي ودوالا علالكو كبر لي يسوع ودن ناغري باغا سيمتا اي دغاغما نو مينكراچو باك ايهنين يتجلطلني لتجلطلني راي ودوالا علالكو سغانا دمي على ماكركو باك كزي بوحالا امنورلت لسونا لسو باك سلا كريستوس ليلاو انت نفسي بني زند اندمات كبر اند غدفنا اند منامن قطرياتالو كزي بوحالا نفسي ني ماكبر يوت اقوم يالو سو ياكبركو كبر لا يسوس يو هل زي اغزابيهر لماننتاچن يگلطل هيوتاچن يگير بالتقيره هيوت يتلوطه نغير يزبن يسمن يارغلنا اسرائيلن اكو بمدربدا 40 عامت اغزابير يوسداچو لمندنو لمندنو اغزابير مانو بيبالو مانو ليدنو قربنو منگدو كزا وتهو كغبص وتهو كنعان بيجبو قربنو منگدو گبو اغزابير مانو نجا አቁት እግዚአብሔር ማን እንደሆነ በመድረ በዳ ላይ ያሳያችሁ በመድረ በዳ ማን እንደሆነ ያሳያችሁ በመድረ በዳ ብዙ ነገራችሁን አራገፈላችሁ እነሱኮ እዛው ሰፈር እኮ ሳይርቁኮ ግብጽ ግብጽ ይያሉ ነበር ግብጽ ሽንኩርት ይአይ ባልተለወጠ ህይወት ግብጽ ግብጽ በሚሸት ህይወት ከነአን ይገቡ ግብጽ ግብጽ በሚሸት ህይወት ይሄ ነው እግዚአብሔር ለዚህ ነው ይሄን ነገር ከመስዋዕት ይልቅ እርሱ መታወቅ ይወዳ ምንም ከመናረግለት ይልቅ እግዚአብሔር እርሱን አውቀ ነው እንድናመልከው ይፈልጋል ወገኖች ገብቶን እንድናመልከው ይፈልጋል ይሄ ነው ህይወታችንን የሚለውጠው በቃ እርሱ ሲገለጥልን ህይወታችን ይለወጣል የመጨረሻ አንድ ስለ ያዕቆብ ነገር ይጨርሳል ያዕቆብ ሲላችኋል እየሄደ ከወንድሙ በረከትን ተቀብሎ በሄደ ሰዓት ድንጋይን ተንተርሶ ታኝቶ መላእክቱ ሲወርዱ ሲወጡ አየ አይደል እግዚአብሔር ተናገረው የሚድለብ እኔ ያዕቆብ ያብርሃም ይስሐቅ አምላክ ነኝ ባርካለሁ ይሄንም ሰጣለሁ ምናምን አምናለሁ በቃ እግዚአብሔር እግዚአብሔር ደጅ ነው ይሄ እግዚአብሔር ነው ብሎ ለምን ላለበት ችግር ነው የነገረው ለጥያቄው ነው የነገረለት ብሎ ኦኬ አሜን ምናምን ብሎ ሄደ ወጭ ባህሪ አልተለወጠ ገባችሁ አይደል ማንነት አልተለወጠ ሄደዛ በላባ ቤት ሄደ ያን ሁሉ ለፋ ደከመ ምን አለ መጣ ሀብት ያዘ ምን አለ መጣ አሁን ባርክቡት ልክ ግን ሲመጣ ምራፍ 28 ላይ ምራፍ 30 ላይ ሲመጣ ግን አንድ ሰው ታገረ ይላል አይደል ካልባረከኝ አለቀ አሁን እዚህ ጋራ ችግር የለም ሚስት አለው ልጆች አሉ ሀብት አለ ሁለት ሰራዊት ምንም ነገር የለም አሁን ነፍሱ ናት ችግሩ የነፍስ ጉዳይ የማንነት ጉዳይ ካልባረከኛል ተቀበለ እግዚአብሔርን ፊት ለፊት አየሁት ነፍሴ ደና ቀረቻል ይስቅ ክብር ለኢየሱስ ይሁን በቃ እግዚአብሔር ለራሳችን ለነፍሳችን ለህይወታችን ይገለጣል
እግዚአብሔር ለነፍሳችን ለህይወታችን ከተገለጠልን ወገኖቼ ችግሮች ይያይን ማምለክ እንችላለን። አናገናኝም ቢሆን ባይሆን ከእግዚአብሔር አላረክም በያላማረሩን ቅድም ሲዘመራ ደግሞ ሁኔታ በሁኔታ ምስጋና አላቆመም በቃ አንልም እግዚአብሔርን አይቻለሁ በደረሰብን ሁኔታ ሁሉ ያመለክ ነው እንቀጥላለን። በሚናልፈው ጎዳና ሁሉ ጌታን ከፍ ያረግ ነው እንቀጥላለን። እንደ ወይዘር አንለዋወጥ በቃ ህይወታች በቃ ምንም በቃ የለም። ጳውሎስ አይ ታገርፎ ተገርፎ ተገርፎ ሲገባ ቅዱስ ቅዱስ አምልኮ አልቀየረ አያችሁ በቃ ታስሯል ቀኑን ሙሉ ተደብድቧል ተርቧል ተጠምቷል ከዛ በግር በረን ታሰረ። ስለዚህ እዛ ጋ ያየው ብርሃን አለ የሱን ቅድስና ከሱ መታሰር ጋር ያያዘው ቅዱ በቃ ማምለኩን ቀጠለ ማድነቁን ቀጠለ። አያማርም እግዚአብሔር ክብር ለኢየሱስ ለዚህ እግዚአብሔር በሲልክ ለነፍሳችን ለህይወታችን ለማንነታችን ሲገለጥ ከችግሮቻችን በላይ ከሁኔታዎቻችን በላይ ሆነን እግዚአብሔርን ማምለክን ማገልገልን እንችላለን። እዛን ጊዜ እንደ ሃያላን ዘመናችን በድል ያልቃል። ብዙዎች መጽሐፍ ቅዱስ ላይ ይዩ እግዚአብሔር እየተገለጠ ያነቃቃቸው ምን ያደረጋቸው ሰዎች ይዋቸው ለሆነ ለአገልግሎት ነው ይሆናል ለህይወት አልሆነላችሁ ማለት የሆነ አገልግሎታችሁ የሆነ ወቅት ላይ ረርቶታል። ህይወታችሁ ግን የተለወጠው እራሱ ጌታ ነው የተነቃቁ ሰዎች ናቸው። ስለዚህ ወገኖች ለህይወት ለኔ ተገለጠልኝ በቃ ማምለክ እንደሚገባኝ ላመልክ መፍራት እንደሚገባኝ ልፈራ ማገልገል እንደሚገባኝ እንዳገለግል ለራሴ ተገለጠልኝ በቃ ህይወት ማለት እሱ የነቢዩ ኢሳይያስ ህይወት የተለወጠው በዚህ ነው። ይህን ሁሉ መልእክት ነው ከዛ በኋላ ነው ከተላላቅ ነቢያቶች መካከልና የሚመደበው ብዙ ምክር እንዳትሳሳቱ የዘመኑን ነቢያቶች እያያችሁ የእውነቴን ነው መላችሁ የእግዚአብሔር ቃል ነቢያቶች እኮ በአብዛኛው የእግዚአብሔር ቃል አስተማሪዎች ናቸው። የቃል ሙላት ያለባቸው እንጂ እዛ ጋ ታየ እንትን የለበስከው ምን የለበስከው እሱ እኮ ትንቢት አይደለም ታውቃላችሁ። እኔ የሆነ ነገር ጠዋት ይሆናችሁ የመጣችሁ ዛሬ በነግራችሁ እሱ የውቀት ቃል የሚባለው መገለጥ ነው። ኦሬዲ መታቆት ነው ኮንፈርም አረኳችሁ ወይ እግዚአብሔርም በዚህ ሁኔታ ላይ አይቶኛል ነው እንጂ ትንቢት አይደለም። ትንቢት ሊመጣው ስላለ ነው መተናገሩት አገራዊ ምድራዊ የሆነው ነገር። እነ ጳውሎስ ትንቢትን ይናገሩ ነበር በኋላኛው ዘመን እንዲህ እንደሚመጣ ወቅ ይያሉ እንጂ ያሰፈር ነገር አረበ ኢየሱስ ክርስቶስ አይደለም። ዲ እንደዚህ ውርድ ባለ መልኩ የእግዚአብሔርን ምንም ቃል የሌላቸው ልብስና ጫማ የሆነ ሆነ ሆነ ነገር ህዝቡም ደሞ ልክ እንደ ብሉይ ኪዳን ዘመን ራሳቸውንም ያስተዋውቁት ወይ የራሳቸውን ነገር ነው የሚያስተዋውቁት። ይሄኮ ህዝቡን ከመንገድ ነው ያወጡት በቃ ከመንገድ ያለ ቃል አስቀሩት እርቃኑን አስቀሩት። እኛ የምናውቀው እግዚአብሔር ቃል ግን እንደዛ አይደለም። እነት እኔ አንዳንድ ቀን የማየው ነገር በጣም በቃ እንዶ አንዳንድ ቀን እንዶ በልዩ የሆነ ነገር በቃ እንዶ አንድ ሰው እግዚአብሔር አስነስቶ እንደዛ አይነት ጉባኤ ላይ እዛ አገልጋዮቹን ራሱ የሆነ ነገር አድርጎ እንዶ ቢያሳየኝላለሁ የእውነቴን ነው መላችሁ። እግዚአብሔር አሁንማ በቅርብ ያየሁት ኢየሱስን በስልክ አናገርኩት ያለው በጣም አይደለም አያችሁ እነ ይውላችሁ እነ ጳውሎስ እንዲያበራል ያሉት እግዚአብሔር እነ ኢሳይያስ እንዲጮሁለት እግዚአብሔር በተራ ነገር አውርደን እንደዚህ አይደለም አይደለም። እግዚአብሔር አላረጀ እግዚአብሔር አልተለወጠ ብርሃኑ እንደደመቀ ነው ውበቱ እንዳበራ ነው። እርጅና አያቀው ድካም አያቀው ዘመን ሲስተም ቢቀየር እሱ አይቀየርም። ደሞም ይሄ ጌታ በክብር ሱናው እንሱናው መንጠብቀው የተባረከው ተስፋችን ጌታ ኢየሱስ ክርስቶስ በክብር ይመጣል።